مانشستر دقافي يا أرسنال دقافي لمن لنسو من موت على نبر يا لمن دم مفسس عالم كولونيز المعارف بمسارتكو عالم لا يمجمر يوم لولاي نتي مسارتكو عقر إتوبيا ونتم إتوبيا فتاوى الناتو لو تكتب على دوكات بعمر للوات إشلال بيتكساني ستاتو يا عرماني يتأكاين سب النايدن بيتا كريستيان يمنت تقوامنج جن دقمو بهبرة تساوس تسكالش درس بطعم سفيه هنا مهبرة جديتا اللبات هي بقيتا چنم تمرت بسفيو تقال سوال لما تمرت بچام سايحون تقزازم مالو يا مجمرة وكفون عدراي ستات شو جيتا چن لهاوارياتنا سلطانة كهنتن ستتو ወንጌልን እንዲያስተምሩ ህዝብን እንዲጠብቁ እንዲመሩ እንዲያስተዳድሩ አደራ የሰጠው ለሐዋርያት ነው። ይሄ በግልጽ ቋንቋ የተቀመጠ በስም ጠርቷቸዋል። ዮሐንስ ተከተለኝ፣ ናትናኤል ተከተለኝ፣ እንድሪያስ ተከተለኝ ብሎ በስም ጠርቷቸዋል። አስተምሯቸዋል፣ አራያ ሆኖ አሳይቷቸዋል። ለመንጋው ለበጎቻቸው መስዋዕትነት እንዴት እንደሚሆኑ ራሱን መስዋዕት አድርጎ አሳይቷቸዋል። ከዛ ቀጥሎ ደግሞ ስልጣነ ክህነትን ሰጥቷቸዋል። ስልጣነ ክህነቱን የሚጠቀሙበት በተግባር የሚለውጡበት ሀብተ መንፈስ ቅዱስን ሰጥቷቸዋል። አደራ ደግሞ ሰጥቷቸዋል። በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን ጠብቅ ብሎ ስለዚህ ይሄ ቤተክርስቲያኒት ውስጥ መሰረታዊ ትምህርት ነው። እንደ ሃይማኖት ሃይማኖትን መጠበቅ፣ ሃይማኖትን መምራት፣ ሃይማኖትን ማገልገል የእምነት ስራ ነው። የሃይማኖትን ትምህርት እንዳይበረዝ፣ እንዳይከለስ፣ እንዳይለወጥ ከመናፍቃን ከካህዲዎች ከፈላስፋ እምሎ አይምሮ እንደመጣለት የሚያገሳውን አቂ ነኝ ባይ እምነት እንዳይበርዝ ይጠብቃሉ። ህዝብን ከኃጢአት መጠበቅ፣ ንስሐ ሰጥቶ ከትክክለኛው ጽድቅ እንዲሰራ ከኃጢአት እንዲጠበቅ ያስተምራሉ ሞራሉ። ከዛ ደግሞ ደህንነቱን ይጠብቃሉ። ጤናው ሳይቀር፣ ስነ ልቦናው ሳይቀር፣ ሀብት ንብረቱ ሳይቀር እንዲጠበቅለት ይመክራሉ። የተቻላቸውንም ያደርጋሉ። ለዚህ የቤተክርስቲያን አስተዋጽኦ የማበርክቶ ስንል ዘርፉ በጣም ብዙ ነው። ይሄንኛውን የምናይበት አንድ ዘርፍ ብቻ ነው፣ በፍትህና በነጻነት ላይ ያላትን አስተዋጽኦ ብቻ። ሌላው በትምህርት በጤና በተለያየ ዘርፍ ያለው ብዙ ነው፣ ምንም ስፍር ቁጥር የለውም። እንደገና ደግሞ ዘመኑም ብዙ ነው። በዚህ ሁሉ ዘመን እቺን ሀገርና የነዚህ ስታገለግል ነው በጦርነት አሸንፈው ለምሳሌና ሐቃዲን የፋቱን ገሽ ሐቃዲንን አሸንፎ ካሰረው በኋላ ወንድሙ ሰብራዲን ነሽው። አንደኛ ክርስቲያን ገሽ አልሾበበት፣ ሁለተኛ ከዛ ከቤተሰቡ ስልጣኑ አልወጣ። ይሄ የነገስታቱን ለህዝቡ የነበራቸው አስተሳሰብ፣ ባህላቸውን የማክበር፣ ሃይማኖታቸውን የማክበር በአሁኑ ጊዜ ሪሊጂየስ ቶለራንስ እንደም ሃይማኖታዊ መቻቻል የሚባለውን የዛኔ የዲሞክራሲ አስተሳሰብ ሐሳቡን ሳይታሰብ ወሬውም ሳይወራ ኢትዮጵያውያን ነገስታቶች በተግባር ያደርጉት ነበር። የሰላም ሃይማኖት ነው፣ የአንድነት ሃይማኖት ነው፣ የኢትዮጵያ ሃይማኖት ነው፣ ኢትዮጵያዊነት ላይ የሚያበረጽግ ነው፣ ሌሎችንም የሚያከብር ነው፣ ከእስልምናው ጋርም በወዳጅነት በምን በጋራ የኖረ ነው። እነ ንጉስ አርማህ የነብይ መሐመድን ተከታዮች ተቀብለው ነው ፈቃድ ሰጥተው ያስቀመጡት። እንደው ባለውልታሮች እቺ ቤተክርስቲያን ነገስታቱ ፈሪሃ እግዚአብሔር እንዲኖራቸው አድርጋለች። ነገስታቱ በሃይማኖት እንዳዳሉ ሁሉን በኩል እንዲፈርዱ ፍርድ ከመፍረዱ በፊት ፍትሐ ነገስት አለ። ፍትሐ ነገስቱ ምንድን ነው የሚለው? ላላዳላ እምላለሁ ነው የሚለው በካህኑ ፊት። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ስናየው በሶስት አንጓዎች የተቃኘ ነው። የታሰሩ ሶስት አንጓዎች
በሶስት ገመድ የተሸረቡ ናቸው። አንደኛው ፍቅረ እግዚአብሔር የሚባል፣ ሁለተኛው ደግሞ ፍቅረ ቢስ የሚባል፣ ሶስተኛው ፍትህረት የሚባል ናቸው። ሶስቱ እንደ ገመድ እንደ ድር ገመድ አጥብቀው ሳፍተው ያዟት ናቸው። ፍቅረ እግዚአብሔር ማለት የእግዚአብሔር ለሰው ልጅ ያለውን ፍቅር፣ ሰው ለእግዚአብሔር ያለውን ፍቅር የሚገለጽበት ነው። የእግዚአብሔር ለሰው ልጅ ያለው ፍቅር እስከ ሞት ድረስ፣ የሰው ልጅ ደግሞ ለእግዚአብሔር ያለው ህጉን ስርዓቱን አምልኮን መፈጸም በዚህ የሚገለጽ ነው። ፍቅረ ቢስ ማለት ደግሞ እግዚአብሔር ባሪያውና በአምሳሉ የፈጠረውን ሰው እንደራስ አድርጎ የሚወደድበት ነው። ፍቅረ ቢስ እንለዋለን ይሄንን። እግዚአብሔር ባሪያውና በአምሳሉ የፈጠረውን ሰው ማለት ነው። ሶስተኛው ደግሞ እነኚህ ሁለቱ ነገሮች ሲላሉ የላሉ ሲመስሉ ሰው በተፈጠረ ደከም ያለ ባህር ያለውና የላሉ ሲመስሉ እነሱን ምታስተካክልበት ፍትህት የሚባላላት። አንደኛው ፍትህ ፍትህ መንፈሳዊ የሚባለው ነው። ሌላኛው ፍትህ ደግሞ ፍትህ ስጋዊ የሚባለው ነው። ፍትህ ስጋዊ በነገስታት በኩል የሚፈጸም ነው። ፍትህ መንፈሳዊ ደግሞ በካህናት በኩል የሚፈጸም ነው። ምን ሲላላ ነው ይሄ? ፍቅረ እግዚአብሔር የሳሳ ሲመስል፣ ፍቅረ ቢስ የሳሳ ሲመስል በእነኚህ ፍትህት በሚባሉ ነገሮች ያን እንደገና መልሳ ወደ ነበረበት ተሰፋዋለች ማለት ነው። ተክሳ ስለዚህ ይሄ ጸባይ ነው ያላት የተክሳኒቱ። ይሄ ጸባይ ያላት ሰዎችን የምታሳደድበት ምንም አይነት የጸባይ መገለጫ አይደለም ማለት ነው። በታሪኳ ኢትዮጵያ የትኛውን ማገር ቀኝ ግዛት ገዝታ አታውቅም፣ ወራም አታውቅም። ይሄ የሚያመለክትህ ነገስታቱን የምታነክሳቸው መጀመሪያ ስርዓተ መንግስት የምታስተምራቸው የተክሳኒቱ ናት። የቤተክሳኒቱን ቅድ ትምህርት ቅድም አይተናል አይደል? ፍቅረ እግዚአብሔር፣ ፍቅረ ቢጽና ፍትህ ወረት ነው። በእነዚህ ሶስት አምዶች ወይም ደግሞ ሶስት አንጎች የተፈተለውን ትምህርት ነገስታት ስነ መንግስት የሚማሩት ከዚህ ትምህርት የተቀዳ ነው። እነሱ ለመንግስት ሲበቁ ቀብታ ቅባተ መንፈስ ቅዱስን በእነሱ ላይ ታሳድርባቸዋለች። ኃይለ መንፈስ ቅዱስ ያድራል በእነሱ ላይ አይደል? ካነገሰቻቸው ደግሞ የሚፈርዱበትን ፍትህ የሚፈጽሙበትን ፍትሐ ነገስት ሰጣቸዋለች። የቤተክርስቲያኑ አስተምሮ ደግሞ የትኛውንም ህዝብ ምን የሚያደርግ ነው? እንደራሱ የሚያይ ነው አስተምሮ፣ ፍቅረ ቢስ የሚባለው ማለት ነው። በዚህ ምክንያት የኢትዮጵያ ነገስታት የትኛውን ማገር ወረው ያውቁ። ለምን እቺ የኦርቶዶክስ ተዋሕዶ ቤተክርስቲያን ጭማቂ ውጤት የባህል ያስተምሮ የፈሪሃ እግዚአብሔር ውጤት ስለሆነ ነገስታቱ። አሁን ለምሳሌ የአውሮፓ ነገስታት ስንመለከት ክርስቲያኖችን ዋይልድ ቢስት የሚባለው የተራቡ አንበሳዎች ጋር ያታግሏቸው ነበር። በአደባባዮቻቸው ተቀምጠው ልክ እንደ ቲያትር ኳስ ሰው አሁን ለኳስ እንደሚመለከት ስቱዲዮ ለገብተው ኳስ እንደሚመለከት እነሱም ቁጭ ብለው በሰገነቶቻቸው ላይ ክርስቲያኖች በአንበሳ ጋር ሲታገሉ ይደሰቱ ነበር። ግን የኢትዮጵያ ነገስታት እንደዚህ አድርገዋል። ምክንያቱም እነሱ ሲቀቡ ኪዳነ ዳዊት የሚባል አለ። ኪዳነ ዳዊት ማለት ህጉን ከፈጸመ እግዚአብሔር ከሱ ጋር አብሮ ይኖራል፣ መንበሩም እስከ ልጅ ድረስ ያወርሰዋል። ነገር ግን ከህጉ ከወጣ ግን በትረ መንግስቱን ይቀደዋል። ይሄ ኪዳነ ዳዊት ነው። እግዚአብሔር ለዳዊት የገባው ቃል ኪዳን ነው። የኢትዮጵያ ነገስታት ደግሞ ከኪዳነ ዳዊት የሚቀዳ የዘር ሐረግ አላቸው። በንግስናቸው ወቅት ከሚገቡት ቃል ኪዳን አንደኛው ኪዳነ ዳዊትን መጠበቅ ነው። የሀገሪቱን ዳር ድንበር መጠበቅ፣ ሃይማኖቷን መጠበቅ፣ ፍትህ ርትን ማስፈን ነው። ሄሮዶቶስ የሚባለው የታሪክ አባት ተብሎ የሚታወቀው ግሪካዊ የታሪክ ጸሐፊ ዘ ሂስትሪስ በሚለው መጽሐፉ ኢትዮጵያውያን ፍትሃውያን ሰዎች ናቸው፣ ኢትዮጵያንስ አር ጀስት ሜን ነው የሚለው በመጽሐፉ። ይሄ ማለት ኢትዮጵያውያን ፍትሃዊ ሰዎች ናቸው፣ ፍትሃዊ ህግ አላቸው አይደለም የሚለው ራሱ። እነ ሰዎቹ ራሳቸው ፍትሃዊ ናቸው። ፍትህ ሲጓደል አይወዱም። በሀገሪቱ ፍትህ አይጓደልም፣ የፍትሃዊ ነገርም አይደረግም። ስለዚህ ይሄ ፍትህ ደግሞ ከእነሱ ሃይማኖት ውጭ የሆነውን እስከ ማክበር ድረስ የሚደርስ ሰውን በሰውነቱ እስከ ማክበር ድረስ የሚደርስ ለማንም ልዩነት ባለማድረግ የታየበት ፍትሐዊነት ነው። በተግባር እውነትም ሄሮዶቶስ እንዳለው እውነትም ኢትዮጵያውያን ፍትሐዊያን ናቸው። ለራሳቸው ሰው ይቅርና ለጠላትም ምን ያህል ሩህሩሆች እንደሆኑ ሃይማኖት የሰጠቻቸው ስብዕና ነው። ያ ከዚች ከኦርቶዶክስ ተዋሕዶ ቤተ ክርስቲያን ህጓ፣ ስርዓቷ የሰራቸው ፐርሰናሊቲ አለ፣ የፈጠረባቸው ፐርሰናሊቲ፣ ያ ፐርሰናሊቲ ነው። በዚህ ባህሪያቸው አማካኝነት የሰውን ልጅ ባሪያ ማድረግ፣ የሰውን ልጅ በሰው ልጅ ላይ ግፍ መፈጸም፣ የሰውን አገር መውረር በኢትዮጵያ ነገስታት ላይ አይታይም፣ በታሪካቸው ላይ ተመዝግቦ አያውቅም። አድዋ ጦርነት ላይ በጣም ብዙ ተማረከ እና አጼ ምኒልክ ትልቅ ትእዛዝ ነው የሰጡት፣ እነሱ ከሚራቡ እናንተ ብትራቡ ይሻላል እንጂ። በዓለም አቀፍ ደረጃ ሊወር የመጣን ጠላት ከተማረከ በኋላ ቢገሉትም ቢረሽኑትም የሚከለክል ግል
ግን እነሱ አላደረጉትም ያንን ራይ እነሱ ጋር የለም እኛ ነን ጣሊያኖች የማረኳቸውን ሰዎች ራሱ በአግባባው ያዙም ነበር በሁለተኛው ጦርነት ጊዜ ማለት ግን ይሄ ያው የፋሽስታዊ ወረራ ስለሆነ እንግዲህ ያንን ወደፊት ኢትዮጵያ እና ኢትዮጵያውያን መልስ የሚሰጡበት ጊዜ ይኖራል ብዬ ገምታለሁ ኢንፋክት በጊዜው ሲልቪያ ፓንክረስት የተወሰኑ የአውሮፓ ጋዜጠኞች ያን ነገር አጋልጠውታል አለማውቆታል በብዙ መንገድ ማለት የፋሽዝም ስራ መሆኑ ግን ለምሳሌ እስራኤላውያን በእስራኤላዊን በናዚ የደረሰባቸውን ግፍ ለዓለም ያሳዩበት ሁኔታና ኢትዮጵያውያን ጣሊያን እኛ ላይ ያደረሰበትን ግፍ ለዓለም ያሳየንበት ሁኔታ ተለያየ። ያን የወገኖቻቸውን ግፍ ለዓለም ያስረዱበት ሁኔታ እኛ ገና አልደረስንበት። ግን ያ ምናልባት ወደፊት ያለ ትውልድ ያስበው ይሆናል። እኛ ገና ብዙ ያልጨረስነው አሳይመንት አለ። የኛ ስነ ልቦና ግን አንደኛ የበቀል ስነ ልቦና አይደለም ክፉን በክፉ የመለስ ስነ ልቦና ሳይሆን ጣላትህ ቢራብ አብላው ቢበድልህ አንተ ተቀመው ጋር የሚከፍልህ እግዚአብሔር ነው ባንተ እጅ ስለወደቀ በተለይ አንተ እጅ ላይ ቢሆን የኦሪት በጣም ጥብቅ ህጎች አሉ በምርኮ ጊዜ ያሉ የቤተክርስቲያኑ ህጎች አሉ የተማረከ ሰው እንዴት ተደርጎ መያዝ እንዳለበት እና በአግባቡ የተረጎሙት ያንን ነው ለምሳሌ ጣሊያኖች ሲይዙ አርበኞቹን ከመገበብ ብላ ሰቃይተው ገለዋቸዋል ኢትዮጵያኖች ግን ጣሊያኖችን ባዷ ጊዜ 3500 ጣሊያኖች እኮ እዚህ አዲስ አበባ በክብር የእናታችን ቤት ኖር ነው ያህል ኖር ነው ብለው ጽፈዋል እዛ ከሄዱ በኋላ ቤተክርስቲያን የሰጠችው የአረመኔ የጨካኝ ሰብእና አይደለም እህራዬ ያለው ሰብእና ነው የሰጠቻቸውና ያንን ነው ያሳዩትና ሌላው ይቀርና ወራሪው ጦር ይላሉ በጣም አንድ ትልቅ ሰው አሉ ዶክተር መክረስላሴ እና አንድ ዶክተር ኪዳኔ የሚባሉ በዚህ ጉዳይ ላይ ብዙ የሚጽፉ ሰዎች ናቸውና ዶክተር መክራ አርፈዋል እኛኛው አንድ ምንድነው ላይ ጻፉት ወራሪው ጦር ኢትዮጵያ ለመውረር ሲመጣ ለምንድነው የሰው ሀገር የምትወሩት ብለው ያልገሰጹ ፖፕ ሲማረክ እስረኞቹን ፍቷቸው ብሎ ደብዳቤ ጽፈዋል አጼ ምኒልክ እና ለዚያ መልስ ሰጥተው እስረኞቹን ምንም ነገር ሳያደርጉ ለቀዋል ነገስታቱ ፈሪሃ እግዚአብሔር እንዲኖራቸው አድርጋለች ነገስታቱ በሃይማኖት እንዳዳሉ ሁሉንም በኩል እንዲፈርዱ ፍርድ ከመፍረዱ በፊት ፍትሃ ነገስታ ለፍትሃ ነገስቱ ምንድነው የሚለው ላላዳላ እምላለሁ ነው የሚለው በካህኑ ፊት ይሄ ሁሉ ቤተክርስቲያኗ የሰጠችው የሞራል የስነ ልቦናና የስነ ምግባር ትምህርት ውጤት ነው። በመሰረቱ እኮ ዓለም ላይ የመጀመሪያው ሉላዊነት የመሰረተችው ሀገር ኢትዮጵያ ነች። ከክርስቶስ ልደት በፊት ያለውን ዘመን ስናየው ኢትዮጵያዊ በሆነ ፍልስፍና ኢትዮጵያዊ በሆነ ዕውቀት ኢትዮጵያዊ በሆነ ንቃተ ህሊና ዓለምን አዘመናን ነበር ዓለምን አሰልጥናን ነበር ዓለምን አንድ አድርገን ገስተን ነበር ስለዚህ የመጀመሪያው ሉላዊነት ወይም ደግሞ የመጀመሪያው ግሎባላይዜሽን ይፈጠረችው ኢትዮጵያ ናት መመረጃዎችም አሉት ለዚህ እንዳብነት ለምሳሌ ማንሳት የምንችለው አንድ ፕሪሂስቶሪክ ኔሽን የሚባል መጽሐፍ አለ እዛ ላይ ምን ብሎ ነው የሚጀምረው የመጀመሪያዋ መንግስትን የመሰረተች የመጀመሪያዋ አገር ኢትዮጵያ ነች ብሎ ነው የሚጀምረው ሰው አንድ ሀገር መንግስት መሰረት የስነ ህዝብ አስተዳደር ፍልስፍና ሊኖራት ይገባል ተቋማቶች ሊኖራት ይገባል ስለዚህ የመጀመሪያውን ተቋማቶች የአስተዳደር ፍልስፍና ዘርግታ የተገበረች ሀገር ኢትዮጵያ ነች ይላል ነው የመጀመሪያው ሀገር ኮርስ ደግሞ ሌሎችን ሀገራት ዶሚኔት የማድረግ እድሏም በጣም ሰፊ ነበር እሱንም ደግሞ አርኪኦሎጂካል በሆኑ መረጃዎችም የምናየው ነው ቻይና ብትሄድ ጃፓን ብትሄድ ወደ ህንድ ብትሄድ ሜክሲኮ ሳሚንና ደቡብ አሜሪካ አውሮፓ ላይ ለነበሩት ስልጣኔዎች መሰረት የጣለችው ኢትዮጵያ ናት ያ ማለት ሉላዊነትን አስፈና ነበር ማለት ነው ያ ሉላዊነት መሰረቱ ምንድነው እውቀት ነው ኢትዮጵያዊ የሆነ እውቀት አፍሪካዊ የሆነ እውቀት ማለት ነው ስለዚህ እዚህ ጋር ልብ ልንል የሚገባው ነገር ምንድነው ሁለት ኃይሎች ናቸው ያሉት ስለዚህ ኢትዮጵያዊና አፍሪካዊ በሆነ ንቃተ ህሊና ጥንት የነበረ የዓለም ስርዓት ነበር
ከዛ በኋላ ደግሞ ከ7 ከ800 አመታቶች በፊት ደግሞ ይሄን እንደምሰሰው ምራዋይ የሆነ ስራተን ባለም ላይ መፍጠር የሚፈልጉ ኃይሎች ተነሱ። ስለዚህ ማረግ ያለባቸው ነገር ምንድነው? ምራዋይ ኃይል ለማስፈን ኢትዮጵያዊና አፍሪካዊ የሆነው ኃይል መከሰም ነበርበት። ስለዚህ ላለፉት 800 900 ልንለው እንችላለን አመታቶች እንዴት ምራዋዊ የሆነውን ፍልስፍና ወይም ሉላዊ ስራት ማስፈን እንችላለን? እንዴት ኢትዮጵያዊና አፍሪካዊ የሆነውን ስራ ደግሞ ማክሰም እንችላለን? እሚሉ በርካታ ዘራዎችና በርካታ ዘራዎች ተሰርተዋል። አሁንም እየተሰሩ ይገኛል። እኛነታችንን ሳናውቅ እዛ ጋር መቀላቀላችን ነው የኛ ችግር። አላወቅነውም እኛ ምን እንዳለን። እኔ እናንተ ሼር ስንገባኩ አክሲዮን አሁን አክሲ ሉላዊነት አክሲዮን ብለው አንተ ጋር ምን አለ እኔ ጋር ምን አለ ንግባና በጋራ ደግሞ የሚያገናኙን ነገሮች ሉላዊነት እኛ ያለንን አላወቅነው። ባዶ ሆነን ነው የገባነው እዛ ውስጥ። ባዶ ስትሆን ደግሞ መጫወቻ ነው የምትሆነው። በሌላው ኃይል ውስጥ ነው ያለው። ግን ደግሞ ባዶ አልነበርንም ነበረን። አለን ካወቅነው ካስተማርን ካሰረጽን። ምዕራባውያን ሀገራት ስለ ሉላዊነት ያስቀመጡት ዲፊኒሽን አለ። ያ ዲፊኒሽን ምንድነው? ሉላዊነት ማለት ዓለምን ወደ አንድ መንደርነት መቀየር። ሶ ዓለም አንድ ባህል አንድ ቋንቋ የባህሎች ሶ አንድ ስርዓት ይኖራታል ነው ዞሮ ዞሮ። ሶ ቴክኖሎጂው ዓለምን ወደ አንድ መንደርነት ሰብስቧታል ነው። ስለዚህ ዓለም አንድ ቅርጽ እንድትይዝ አንድ መልክ እንድትይዝ የሚያስችል ስልቶች ነድፈዋል ማለት ነው። ከነዛ ከነደፏቸው ነድፎች መካከል አንደኛው ትምህርት ነው። ሌላኛው አስተዳደር ነው። ሌላኛው ባህል ነው። ባህል ስንል ባህልን የሚፈጥሩበት ደግሞ የራሳቸው የሆነ ስትራቴጂ ያላቸው። ለምሳሌ መገናኛ ብዙሃንንና ፊልሞቻቸውን ብታይ ሜይንሊ ትኩረት አድርገው የሚሰራው ምንድነው? ዓለም ላይ አንድ ባህል መፍጠር ነው። አንድ ምዕራባዊ ባህል መፍጠር ማለት ነው። ትልቁን እውነት ትንሽ የሚያደርጉት ትልቁን ውሸት ደግሞ እውነት አድርገው የሚያሳዩ ሚዲያዎች ዓለም አቀፍ ሚዲያዎች አሏቸው። ኢሉዥን የሚፈጥሩ የሰውን አእምሮ ደግሞ የሚሰልቡ የፊልም ኢንዱስትሪዎች አሏቸው። እነ ሆሊውድን የመሰለ ውሸቱን እውነት አድርገው የሚያቀርቡ በእነዚህ አማካኝነት የቃል ኪዳኗ ምድር አድርጎ ዌስተርን ማሳየት። ይሄ ንቃተ ህሊናችንን ምዕራባዊ በሆነ መንገድ መቅረጽ ነው። ስለዚህ የዓለም ህዝብ ምዕራባዊ በሆነ እውቀት ወደ አንድነት እንዲመጣ ወደ አንድ ክብነት እንዲመጣ የትምህርት ስርዓቱ ምዕራባዊ መሆን መቻል ነበረበት። ሶ እንዳስቀመጡት ዲፊኒሽን መሆን የነበረበት ምንድነው? ሁሉም ሀገራት ስንል ዓለም ላይ ያሉት ሀገራት እንዳለ ባህላቸውን እውቀታቸውን ማንነታቸውን ይዘው ጠረጴዛ ላይ አስቀምጠው የነሱ ድብልቅ የሆነ አንድ ማንነት ነበር ሊሆንም ይገባ የነበረው። ለምሳሌ ኢትዮጵያ ስትል ኢትዮጵያዊነት አንድ ማንነት አይደለም፣ የተለያዩ ማንነቶች ድምር ውጤት ነው ወይም ደግሞ ኮሌክቲቭ ኮንሺየስነስ የምንለው ነገር ነው፣ የጋራ ንቃተ ህሊና ነው ኢትዮጵያዊነት። ስለዚህ ሉላዊነትም መሆን የነበረበት ልክ እንደዛው ነበር፣ የጋራ ንቃተ ህሊና ነበር መሆን የነበረበት፣ የተለያዩ የዓለም ህዝቦች ድምር ንቃተ ህሊና ነበር መሆን የነበረበት። አሁን ባለው አካሄድ ግን እንደዛ አይደለም። ሉላዊነት ምዕራባዊ ንቃተ ህሊና ነው። ለ5000 ለ6000 ዘመናት የዘለቀው ኢትዮጵያዊ እውቀት ስርዓት ነበረው፣ የትምህርት ስርዓት ነበረው። ያንን የትምህርት ስርዓት ደግሞ የዘረጋችው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ነች። ሪሰርችን ብናደርግ እንግዲህ እንደዛ አይነት ተቋም የለም። ይሄ በጣም ትልቅ ነገር ነው። አሁን ላለነው ኢትዮጵያውያን ኢትዮጵያን ብቻ ሳይሆን አፍሪካውያን በሰው ልጅ ታሪክ ለሚኮራም ማንኛውም የዓለም ህዝብ በጣም ትልቅ ነገር ነው ብዬ ነው ማስበው። ስለዚህ ይሄ የካበተ እውቀት ተዳፍኖ የምዕራቡን ዓለም 300 እና 400 ዓመት እድሜ ያለው እንደውም 300 እና 400 አይደለም አብዛኞቹ አሁን እንማራቸው ትምህርቶች የ100 ዓመት እና ከ100 ዓመት በታች የሆኑ ታሪኮች ናቸው። ስለዚህ እነዚህ ትምህርቶች መሰረታዊ በሆነ መንገድ አፍሪካዊና ኢትዮጵያዊ ንቃተ ህሊናን የሚደመስሱ ናቸው። የዓለምንም ደም መፍሰስ ዓለምን ኮሎናይዝድ ማድረግ ነው። ስለዚህ አውሮፓን አሜሪካን የቃል ኪዳኗ ምድር አድርጎ ማሳየት፣ ዩኤን ኦፊስ የሚባለውን መክፈት፣ ዓለምን ቀኝ ገዝቶ የሚደበድበት ዱላ ነው ዩኤን ኦፊስ ማለት። ለዌስተርን የሚሰራ ኦርጋናይዜሽን ነው። በትምህርት ፖሊሲ ዩኒስኮ ባህል ምን በሙሉ የተባበሩት የዓለም መንግስታት ድርጅት ሊሆን ይችላል፣ የአፍሪካ ህብረት ሊሆን ይችላል፣ ሌሎቹም በዚህ ማዕቀፍ ውስጥ ያሉት አካላት ምዕራባዊ የሆነውን የትምህርት ስርዓት እንዲከተሉ አድርገዋል። ያው ያንን እየተከተልን ነው ያለ ነው። ሁልጊዜም ኢትዮጵያውያን ወይም ደግሞ ዓለም
ወደዛ ፊቱን እንዲያታኮር ማድረግ የቀደመውን ኢትዮጵያን ስልጣኔ እንዲዋጋ አድርገውታል። ያምራባይ ንቃተ ህሊና ደግሞ እንዲሳፈን አንደኛው የሰሩት ምንድነው? የዓለምን የተምህርት ስርዓት በመራባዊ ታሪክ በመራባዊ ማንነት በመራባዊ ፍልስፍና ቅርጽ ማስያዝ ነው። እኔ ባለፍኩባቸው ትምህርት ስርዓቶች ሴት የተደረገ ትምህርት አለ። እሱን ተሸመደዳለ ያን ፈተና ይመጣል እሱን ትመለሳለ ታልፋለ። ካንተ ጋር ምንም የተዋደ የምትፈጥርበት አይነት ሲስተም የለው። ያ ማለት ኦርድ የተቀመጠ ነገር አለ እሱን ታጠናለ እሱን ትፈተናለ ታልፈዋለ። እንዲያሰላስል ድል አይሰጥ። ኢትዮጵያ የትምህርት ስርዓት ወይም ደግሞ የኢትዮጵያ ሀገር በቀል ዕውቀት በአራቱም አቅጣጫ ትልቁ ሀብቱ ምግባርን መሰረት ያደረገ በመሆኑ ነው። ትህትናን መሰረት ያደረገ መሆኑ ነው። በተለይ አሁን ከአብነት ትምህርት ቤት አንጻር ምሳሌ አድርገን እንነሳና ሁለት ምሳሌዎችን እንይ። ከተሳሳትኩኝ ይታረማለሁ። ይሄ የኔ የግል አቋም ነው። በምዕራብ ዓለም ካሪኩለም የተማረ ሰው ዲግሪ ላይ የሚሆን ማስተርስ ላይ የሚሆን ፒኤችዲ ላይ የሚሆን ከሰራ በኋላ ምንድን ነው የሚለ እኔ በሰራሁት ሪሰርች መሰረት እንደዚህ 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 ነው ስለዚህ ይሄን መቀበል አለባችሁ ይሄ ነው እውነቱ ነው የሚለ እኔ ነው የሚለ ሰው ግላዊነትን ነው የሚሰጥ። ወደ ኢትዮጵያና ወደ አብነት ትምህርት ቤት ላይና አባቶቻችን እንዳስተማሩት መሰረት አባቶቻችን እንዳስተማሩት እንደተማር ነው እንደተማርኩት ብሎ ይነግራል እንጂ አንድ አብነት ተማሪ አንድ ቀን ይመምር እኔ ባጠናው ጥናት መሰረት አይደለም። እንደሚታወቀው ሁሉ ምቾት ወይም የተመቸው ሰውነት ጥበብን ያፈልቅ። የተመቸው ሰውነት ሀያልነት ወይም ደግሞ ጀግነትን ያፈልቅ። ስለዚህ በዛ በስደት ከቀያቸው ወጥተው ከትውልድ ወደ ቦታቸው ሲወጡ ውጣውረድ አለ። የዘመድ ናፍቆት አለ። የምግብ ፍለጋ አለ። ይሄ ሁሉ ውጣውረድ ሲወጡ አላማና አላማቸው እግዚአብሔር ብቻ ይሆናል። ቃል እግዚአብሔር ብቻ ይሆናል ማለት ነው። አብነት ትምህርት ቤት ላይ የአብነት ተማሪዎች ይለምናሉ። አሚላምኑስ ለምንድን ነው? ቤተክርስቲያኗ ወይ ማህበረሰቡ ለነዛ ተማሪዎች ቁራሽ እንጀራ አጥቶ ነው የሚያስተምናቸው? በሳቱ ቤተክርስቲያን እኮ የራሷ የሆነ መሬት አላት የራሷ እርሻ አላት። ምግብ መስጠት አንስ አይደለም። እርሻ እንዴት እንደሚታረስ ያስተማረሽ ቤተክርስቲያን ለአገልጋዮቿና ለተማሪዎቿ አርሳ ማብላት አቅቷት አይደለም። ሶስት ትልልቅ ጉዳዮችን መሰረት ያደረገ ነው። የመጀመሪያው እግዚአብሔርን ተሽከም ወደ ግብጽ በስደት የወረደችውን ወይም ከናቱ ጋር የተሰደደውን ማምላካችን ኢየሱስ ክርስቶስን የሚያዘክር ነው። ሁለተኛው ኢየሱስ ክርስቶስ ተሰደዋል፣ አንተም እግዚአብሔርን ፍለጋ ተሰደዳለህ። ኢየሱስ ክርስቶስ ተርቧል፣ ቅድስት ድንግል ማርያም ተርባለች፣ አንተም እግዚአብሔርን ስትፈልግ ትራባለህ፣ አንተ ትጠማለህ፣ ድካም መውጣት መውረድ አለው። አምላካችን ኢየሱስ ክርስቶስ ከገሊላ ወደ ግብጽ ከግብጽ ወደ ገሊላ በእናቱ ትክሻ ጀርባ ላይ ሆኖ ተሰደዋል፣ ተርቧል፣ ወርቆ አልቅሷል። ቅድስት ድንግል ማርያም ልክ እንደዛው እና እሱን ወንጌል በተግባር የሚተረጎምበት አንደኛው መንገድ ነው። ልጆች ተማሪዎች ያብነት ተማሪዎች በተግባር ተምረውት የሚያድጉት ነው። ተማሪዎች በእንተ ስማ ለማርያም ሲሉ ቅድስት ድንግል ማርያምን ስሟን ተሸክመው ወደ ያንዳንዱ ምመን ቤት ይገባሉ። እዩ ቅድስት ድንግል ማርያምን የብርሃንን እናት ለእያንዳንዱ ምእመን ቤት ይዘው ይገባሉ። ምእመናን ተማሪዎችን በጸጋ በደስታ የሚቀበሏቸው ቅድስት ድንግል ማርያም ተሸክመው ስለሚመጡ ነው። ልጆቹ ወጥተው እንዲለምኑ የሚደረገው ለምንድን ነው? አንደኛ ልባቸው እንዲሰበር፣ ትህትናን እንዲያጎለብቱ። ትክክለኛ ስልት ነው ስልት አይደለም እሱ ራሱን የቻለ ነገር ነው። የአብነት ተማሪዎች ነገ ዲያቆን ሆነው ህዝብን የሚያገለግሉ ናቸው። ነገ ካህን ሆነው ምእመኑን የሚባርኩ ናቸው። ክርስትና የሚያነሱ ከመንፈስ ቅዱስ የሚወሉ ናቸው። ነገ ሰርጉን በጸጋ መንፈስ ቅዱስ ከሰማያት መዝገብ የሚጽፉ ናቸው። ህልፈተ ህይወቱን በጸሎተ ፍታት አስከሬኑን አጥበው አስከሬኑን ስመው ገንዘው ጸሎተ ፍታት አድርገው እግዚአብሔር ለምነው ወደ ሰማያት መንግስት መት የሚሸኙ ናቸው። አዎ እንግዲህ አሁን የኢትዮጵያ የምንለው የትምህርት ስርዓት ሲጀምር ልጆች ላይ ሲጀምር ልጆቹን ትህትና ከማስተማር ነው የሚጀምረው። ሰው መሰረቱ የአብነት ትምህርት ነው። የአብነት ትምህርት ላይ የመጀመሪያው ነገር የምትማረው ትህትና ነው።
سلازي إنني تماروش زك تاني وني هو درجة ماوك على باش وتمرتون سين ماورو مالتات إنني نجا أسترا داريس يهونو كاهن سيهونو دياقون سيهونو ليك بابا سيهونو ييان دان دوني هزف هيو تياو كارلو جو تو يادغو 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 سيدكو عيلم منو بنكرا تشلي يمين ماربت ما مردمو فتاري أتشون وكلو إن ده فتاري هون الله تشوال ممرو مقبات أتشون يمجبن دولاج النات عباتي هون الله تشوال ممرو دمو إن ده فتاري أتشون يهون الله تشوال بزي من غير نعوى كروت سلازي نجن نزي كانت نريقون عبا تاسيوتو ممنو من اتشونو عبا تاسيو بس غير لداتشو نات عبا تاسيو دقات شونو كافسي اوها تقلا تأج يالا نميرون دو كامتا تاقا من قوان كام قبوم كامنيتوم كاميساتوم نغرانزار اندات مرت درجو يادگانو ميهيدو يك انيتا ماريسيون يا يلمنو لج حمبل نو ميهونو مكاتون بسو فيت قومو لمنونو يادگو زك اولون يادگو يابن التماروش نو مالت ناتشو كمي ولد بيت كتولد بيت بوتا يالون بحال تشكمو يدنا كمي نورو بيت كمي مارو بيت بوتا ياغابو بيت الزاو ياغابالو لك اندن مالت كتمارو بيت بوتا يالون بحال دمو يشكمونا نغا تلك اغلغلوت ودم ياغلغلو بيت بوتا يزوت يدالو عند تماري بياس غوبايوچن سيچارس درس اسكا كاسر يالانسو اغروچن لي يغن انت لي دغوبني يشلال متن بنز تمفتوچ مالت እና በዛ ውስጥ በእያንዳንዱ ቦታ ያለውን ባህል አመለካከት ወግ ስርዓት ያውቃሉ። እና ነገ መሪ ሲሆኑ ሁሉንም የማየት አቅም ይኖራቸዋል። አይጠብባቸውም እንትናቸው አይ የማየት አድማሳቸው ሳይጠብ ሁሉንም ባንድ እንዲያዩ እንደ ባህሉ እንደ ወጉ እንደ ስርዓቱ እንዲያስተዳድሩት አባት እንዲሆኑት የሚያስችላቸው አንደኛው መንገድ ነው። ስለዚህ ያብነት ትምርጡ ይሄን ስርዓት እንዲውሃድ እንዲሰራበት የተደረገው መንገድ ነው። አሁን ዘመን ውስጥ መጣ ይሄን አታገኘው ካንድ ቀየ ይማራል እዚው ቀየ ያርጋል እዚው ባለ ስልጣን ይሆናል የሚያቆያችን ብቻ ነው። ስለዚህ ባብነት ትምርት ቤት ውስጥ ተመረው ወጣው ለምነው ያብነት ትምርት ተመረው ነገስታት ይሆኑ ኢትዮጵያውያን ዘቀ ሲሉ እንጂ አምባገነን ሲሆኑ አላየን። ግን ከትላልቅ የመራቦ የዩኒቨርሲቲ ተቋማት ትላልቅ ማዕረጎችን ይዘው የተመረቁ አፍሪካ ውስጥም ሊሆን ይችላል የትም ሊሆን ይችላል አምባገነን ሲሆኑ ነው ያያኛ ያለ ነው። እንግዲህ የኔ ወንድም እግዚአብሔር ባድለን ካርባ ከ50 አመት በፊት የተመረቁ የኢትዮጵያ ልጆች ወንዶችም ሴቶችም በየትምርት ቤቱ የግብረ ገብ ትምርት ይሰጥ ነበር። እኔ ደርሻለሁ ምስክር ነኝ። ያ የግብረ ገብ ትምርት ሲሰጥ በአብዛኛው ቅኔ የሚያውቁ ዜማ የተማሩ የቤተ ክርስቲያን ሊቃውንት እድል አግንተው በዚያ ገብተው ኢትዮጵያዊ ወጣት እንዴት ማደግ በስርዓት ማደግ እንዳለበት ከሰላምታው ጀምሮ እጃነሳስ ኢትዮጵያዊ ስነ ምግባር እንዴት መሆን እንዳለበት በእያንዳንዱ ትምርት ቤት ግብረ ገብ ቋሚ ትምርቱ ነው ይሰጥ ነበር። ያብነ ትምርት በሚሰጥባቸው ገዳማትና አብያተ ክርስቲያናቶች ውስጥ ልጆች ተማሪዎች ወጣቶች ያገለግላሉ። ንባብ ኮነ የሚያነባው ከሱ ካፍ ያሉትን አበገደ ኮነ እየቆጠረ ያለው ዳዊት የሚያነቡትን ልጆች ያገለግላል። ዳዊት የሚያነቡት የቀኔ ተማሪዎችን ወይ ካፍ ያሉትን የዜማ ተማሪዎችን ያገለግላሉ። ሶ እንደየደረጃቸው ሲኒየሮቻቸውን ያገለግላሉ። ስለዚህ ማገልገል የሚባለው ነገር ተመረው ስለሚወጡ አመራር ቢሆኑም ሊያገለግሉ እንደሚቀመጡ ስለሚያውቁ በቀልቦና ነው የሚያገለግሉት። ስለዚህ ይሄ የማገልገልን የተህተናን ነገር አጎልብተው ነው የሚመጡት። ሶ ዕቀስ ብቻ አይደለም የሚሰጠ። ስለዚህ በሰው ልጅ ስርዓት ውስጥ በሰው ልጅ አይምሮ ስርዓት ውስጥ እንግዲህ ዘመናዊ ሳይንስ የሚናገረው ነገር አለ የኛ ጥንታዊ አባቶች ደግሞ የሚሉት ነገር አለ ስጋ ነፍስና መንፈስ አለ ብለው ነው እንግዲህ የሚነግሩን አይደል። እነዚህ ሶስት ነገሮች ባላንስ ማድረግ አለባቸው መሪ ሰጥቶን። ከ66 ወዲህ ግን ትንሽ ለውጥ ከተባለ ዱቄት ባመር ሊለወጥ ይችላል። ምንስ
እንደሱ ነው የሆነባት ኢትዮጵያ።